ነች በደቡብ ቻይና ባህር በፓስፊክ ቀጠናም ፊሊፒንስን ወዳጅ ማድረግ ማለት እንዲህም ነው የባህር ንግድ መስመርን በበላይነት መቆጣጠር ይሆናል በአካባቢው ያለ ከፍተኛ ያሳምርትን የራስ ማድረግም ነው የተለያዩ ማዕድናትና ነዳጅም ጭምር እዚያ አሉ ከዚህ በላይ ግን የዓለም ኢኮኖሚ ሀያላኑ የሚያሳስባቸው የቀጠና ወታደራዊ ደህንነት የበላይነት ነው የውጭ ፖሊሲዎች ተንታኝ ሆነው ሮናልድ ሲምቡላን እንደሚለው ፊሊፒንስ አይን የተጣለባት ሀገር መሆኗ ለዚህም ነው አሜሪካና ቻይናም እንዲህ ከሆነችው ፊሊፒንስ ጋር ለመወዳጀት ቢጥሩ ጀርባ እንዳትሰጣቸው ቢሰጉም የሚያስገርም አይሆንም ባለፉት ዓመታት ምራባያኑን ጠል ግራ ዘመም የነበሩት የፊሊፒንስ የቀድሞ ፕሬዝዳንት ሮድሪጎ ዱቴርቴ ከቻይና ጋር ከፍ ያለ ወዳጅነት ነበራቸው በቀጠናው ቻይናም ከምትተማመንባቸው ወዳጆች አንዱ ዱቴርቴና ፊሊፒንስ ነበሩ አሁን ግን ነገሮች የዚህ ግልባጭ መስለዋል ከተመረጡ አንድ ዓመት ግድም ያስቆጠሩት ዱቴርቴን የሚተኩት ፕሬዝዳንት ፈርዲናንድ ማርከስ ጁኒየር ፊታቸውን ወደ አሜሪካ ያዞሩ መስለዋል በዚህ ወር የአሜሪካና ፊሊፒንስ ባህርና አየር ኃይሎች በጋራ ያደረጉት ወታደራዊ ልምምድ ቻይና የሰውየውን እርምጃ ባንክሮ እንድትከታተል አድርጓታል እርግጥ ነው ፊሊፒንስ ለዓመታት ከቻይና ጋር በነበረው የተጠናከረ ንግድና ዲፕሎማሲያዊ ግንኙነት አትርፈናል የሚሉ ፊሊፒንሳውያን ይህንን ከአሜሪካ ጋር የተጀመረ አፍላ ፍቅር በተቃውሞ ቢገልጹትም ታዲያም ፕሬዝዳንት ማርከስን ተቃውሞ የተቀበሉት አይመስሉም ፊሊፒንሳውያን የሚያሰሙትም ድምጽ የተሰማቸው አይመስልም ዛሬ አሜሪካ ተገኝተው ከሀገሪቱ ፕሬዝዳንት ጆ ባይደን ጋር ለመምከርም ቀጠሮ ይዘዋል ይህ ታዲያም በፊሊፒንሱ ፓርቲ ኒው ፓትሪዮቲክ አላያንስ የተወደዳል መሰለም በዓለም የሰራተኞች ቀን ከቤታቸው የሚሉ ፊሊፒንሳውያን አደባባይ ወጥተው በማኒላ የአሜሪካ ኤምባሲ ደጃፍ ላይ ተቃውሞ እንዲያሰሙ ጥሪ አቀርቧል የአሊያንሱ ዋና ጻፊ ሬናቶ ሬስ ጁኒየር እንደሚሉት ተቃውሞ በፊሊፒንስ ብቻ ሳይሆን ፕሬዝዳንቱ በሚገኙበት አሜሪካም የሚካሄድ ይሆናል በተለይ በፊሊፒንስ የባህር ቀጠና ላይ የተደረገው ወታደራዊ ልምምድ በግልጽ የፊሊፒንስ ሉዓላዊነት የጣሰ ነው ሲሉም ይገልጹታል ፊሊፒንሱ ፕሬዝዳንት ፈርዲናንድ ማርከስ ባለፈው የፈረንጆቹ ጥር ወር በቤጂንግ ተገኝተው ጉብኝት ማድርገው ነበር በንግድ ጉዳዮች ላይ ውይይት አድርገው በተለያዩ ማግስት ከአሜሪካ ጋር የፈጠሩት ወዳጅነት በቻይና የጎሪጥ የሚታይ ወዳጅነት ሆኗል ፊሊፒንሳውያኑም ይህ የቻይና በሁኔታው ለመደሰት ያሰጋቸው ይመስላል ፕሬዝዳንቱ ግን ከአሜሪካ ጋር ያላቸው ወዳጅነትን ለማጥበቅ ዛሬ አሜሪካ ይደርሳሉ ይህ የፊሊፒንስ ከረጅም ዓመታት የተጠበቀ ግንኙነት በኋላ ወደ ቀኝ የሚደረግ ጉዞ ታዲያ ቻይና በቁዘማ እንዲሁ የምትከታተለው ጉዳይ መስልም ለዓመታት ከዱቴርቴ መንግስት ጋር የነበራት ግንኙነት በማርከስ ሲናድ አማራጮችን ለመውሰድ ትገደዳለች ይላል የውጭ ጉዳይ ፖሊሲዎች ተንታኙ ሮናልድ ሲምቡላን በሀገሪቱ ከፍተኛ ተቃውሞ እያሰሙ ያሉ ፓርቲዎችን መንግስት እንዲሆኑ መደገፍ አንደኛው አማራጭም ይሆናል እንደ ሮናልድ በዚህ ምክንያት ማርከስ በሚመጣው ምርጫም ከፍ ያለ ፈተና እንደሚገጥማቸው ይገምታል ከአሜሪካ ጋር የሚፈጠር ወዳጅነት ከቻይና ጋር አያጣላንም ብለው የሚያምኑት ፕሬዝዳንት ማርከስ ሁኔታዎች ግን እንደ እምነታቸው የሚሆኑ አይመስሉም ሁለት የዓለም ተፎካካሪ ሀገራትን በሁለት እጅ ይዞ መጓዝ እጅጉን አዳጋች ነውና አንዱን መምረጥ የግድ ይላል ምርጫው እጅግ አስቸጋሪ ቢሆንም